አምላክ የሚናገር አምላክ ነው። እግዚአብሔር ምንድነው ብለን ካልን ራሱን የሚገልጥ አምላክ ነው። እግዚአብሔር የሚናገር አምላክ ነው። የተናገረውን የሚፈጽም አምላክ ነው። ዛሬ ለሊት ጌታ ረድቶኝ ወደ 4 ሰዓት ላይ ተነስቼ ነበር ለመጸለይና ጌታ ተናግሮኛል። ስለዚህ አሁን ዝም ብዬ ኮፒ አርጌ ምናም ብዬ በንባብ በምናም ማመጣላችሁ አይደለም። መንፈስ ቅዱስ የሚናገረኝ መልእክት ነው የሚመጣው። እኔ ያሰብኩት እዚህ የመንፈስን አንድነት ስለመጠበቅ የሚል ለአንድ ለአራት ለአምስት ቀን የሚሆን የትምህርት ጊዜ ነበር ያሰብኩት፣ ግን ከትላንትና ጀምሮ መንፈስ ቅዱስ መልእክቱን እየቀየረብኝ ነው። ስለዚህ ለፓስተርም ነግሬዋለሁ፣ እንዲህ ነው ማደርገው ብየዋለሁ። እሱ ምንም አላለኝም ፓስተር ግርማ። እንግዲህ ጌታ ከቀየረው እግዚአብሔር የሚፈልገው ነገር አለ። ስለዚህ አስተውለን መስማት አለብን። መጽሐፍ ቅዱስ እንዲህ ነው የሚለው፣ የሚሰማኝ ግን በርጋታ ይቀመጣል ከመከራም ስጋት። አያችሁ፣ ብዙ ጊዜ ፈተና ወደ ራሳችን የምናመጣው እግዚአብሔር ሲናገር ስለማንሰማ ነው። ወይም ደግሞ እግዚአብሔር ሲናገር ሰሚዎች ብቻ ስለምንሆንና ተግባር ስለሚጎለን ነው። ሰምተን በስራ ላይ ስለማናውለው ራሳችን ላይ ፈተናና ችግር እናመጣለን፣ ለሌላው ደግሞ ፈተናና ችግር እንሆናለን። ስለዚህ እንደዚያ እንዳይሆን ነው ጌታ የሚናገረው። ለሊት በጸሎት ጊዜ ጌታ ተናገረኝ። እውነት ነው የምነግራችሁ፣ ይሄን ቦታ ያሰብኩ ወደዚህ ቦታ የምትመጡትን እናንተን ወገኖቼን ያሰብኩ እግዚአብሔር ረድቶኝ ጸልይ ነበር። ጌታ በግልጽ ተናገረኝ። እምናገረው ዛሬ እሱ በተናገረኝ ነገር ላይ ነው። እምናገረው ስል የእግዚአብሔር መንፈስ በእኔ ሆኖ ለእናንተም ለእኔም ይናገረናል። ትላንትና መንፈስ ቅዱስ እዚህ ቦታ ሲናገር የነበራችሁ አላችሁ። እስቲ ትላንት የነበራችሁ ከይቅርታ ጋጃችሁልኝ። እሺ፣ ዛሬ የመጣችሁ እስቲ ከፍ አድርጉት። በቃ 50-50 ነው ማለት ነው። ክብር ለጌታ ይሁን። ትላንት ጌታ የተናገረው ነገር አለ፣ ዛሬም ያንኑ ደግሞ ነው የተናገረኝ። ብዙዎቹ ልባቸው በምድራዊ ነገር ተይዟል ነው ያለኝ። ዛሬ ታይቶ ነገ በሚጠፋው ነገር ልባቸው ተይዟል። ምኞታቸው፣ ሐሳባቸው እላይ በኔ ባለውበት ሳይሆን በምድራዊ ነገር ነው። ይሄ ነገር ስላለ ችግራቸው እኔን አለመምሰል ነው። ስለዚህ እንዲህ ብለህ ተናገራቸው ብሎኛል። እሱ የሚናገራችሁን በእግዚአብሔር ቃል እናገራለሁ። ስለዚህ ለእኔ ብላችሁ እንድትሰሙ ያስፈልጋል። ይህ ዘመን የመጨረሻው ዘመን ነው። የመጨረሻ ዘመን ስንል ክርስቶስ ኢየሱስ ወደዚህ ምድር ከመጣበት ጊዜ ጀምሮ የመጨረሻ ዘመን ተብሎ ይጠራል። አሁን እኛ ግን ያለንበት የመጨረሻ መጨረሻ ነው። የነገር ሁሉ ፍጻሜ ቀርቧል። ልብ ብላችሁ አድምጡኝ ወገኖቼ። ስሜታችሁን የሚያሟሙቅ ስሜታችሁን የሚያጋግል ነገር መናገር ምንም አይጠቅምም። እግዚአብሔር የላከውን ለመንግስቱ የሚያበቃንን ነገር ግን መከፋፈል እግዚአብሔርን ያከብራል፣ ሕይወታችንን ይለውጣል። አስተውላችሁ እንድታደምጡኝ እፈልጋለሁ። ጌታ በሕይወታችሁ ላይ ለውጥ ሊያመጣ ፈልጓል። በሕይወታችሁ ላይ ለውጥ ሊያመጣ ጌታ ፈልጓል። ለዚህ መዘጋጀት በጣም አስፈላጊ ነገር ነው። የእግዚአብሔር መንፈስ ደጋግሞ አንድን ነገር ሲናገር እሱ ያየው ነገር አለ። በቃ ይህ ቁርጥ ያለ የእግዚአብሔር ሐሳብ ነው። ስለዚህ ልባችሁን ፈቃዳችሁን ለዛ እንድታዘጋጁ አደራላችኋለሁ። በዚህ ዘመን ብዙ ችግር አለ በየትም አገር። እግዚአብሔር ረድቶኝ በአገር ቤቱም ብዙ ዘመን አገልግያለሁ፣ አሁንም እያገለገልኩ ነው። በብዙ አገሮችም እግዚአብሔር በር ከፍቶልኝ በነጩም በጥቁሩም በአበሻውም ቸርች እያገለገልኩ ነው። ያለው ችግር አንድ ችግር ነው። እግዚአብሔር ያልጠራቸው ወይም ደግሞ እግዚአብሔር ጠርቷቸው መልካም ጸጋ የነበራቸው ከአካሄድ የተነሳ መልካሙን ጸጋ ጥለው በሰው አካሄድ እየሄዱ ያሉ አገልጋዮች ስለበዙና የእግዚአብሔርን ሐሳብ ሳይሆን የልባቸው ምኞት ለሕዝቡ ስለሚናገሩ የሕዝቡም ልብ ደግሞ በዚያ ስለተያዘ በዚህ ዘመን መገልገልና ማገልገል ከባድ ሆኗል። እያደመጣችሁ ይህ ነው።
ማንንም ለመውቀስ አይደለም እውነት የሆነውን ነገር ነው። ምክንያቱም እኛ የተጠራነው እውነት እንድንነጋገር ነው። መጽሐፍ ቅዱስ እርስ በርሳችሁ እውነትን ተነጋገሩ ነው የሚለው። በዚህ ዘመን ግን ይሰበራል፣ ይሰነጠቃል፣ ይዘነጠላል እያልን በአጉል አመለካከት እውነትን አንነጋገርም፣ ሸፋፍነን እንሄዳለን። ጌታ ኢየሱስ ክርስቶስ እውነት ነው የሚናገረው፣ እርሱ ደግሞ እውነት ነው። ለተከተሉት እንኳን እውነት አርነት ያወጣችኋል ነው ያላችሁ። አያችሁ፣ የተሸፋፈነ ነገር የትም አያደርስም። ዝም ብሎ የተቀባባ ነገር የትም አያደርስም። የእኛ በሾች እኮ ጥሩ ተረት አለ፣ የመጽሐፍ ቅዱስ ጥቅስ ባይሆንም፣ አለባብሰው ቢያርሱ በዓለም በአረም ይመለሱ። ምናልባት ሁለት እርምጃ ወደፊት ሄደን እንደሆነ በአረም 5 እና 6 እርምጃ ልንመለስ እንችላለን። የሚጠቅመው አረሙን ሁሉ መነቃቀል ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስም ይናገራል፣ ከእናንተ መካከል መራራ ስር በቅሎ ሌሎቹን የሚያስጨንቅና የጌታ ጸጋ የሚጎለው ማንም እንዳይኖር ተጠንቀቁ ይላል። ስለ ኤሳው በተናገረ ጊዜ ኤሳው በኩርናውን የሸጠው በምድራዊ ጉዳይ ነው። ያደመጣችሁ ይሄን ለመብል ነው። ዛሬ ብዙ ክርስቲያኖች በምድራዊ ምኞትና ሐሳብ ተይዘን ላይኛው ማሰብ ትተን ምድራውን ብቻ ያሰብን በባዶነት ተመተናል። አንድ ርምጃ የማያስከደንን በትንቢት ስም ወነተኛ ያልሆነ ትንቢት እየተቀበልን የእግዚአብሔርን ቃል ሳይሆን የሚመልሰልን ሳይሆን የሚያሟሙቀንን እየፈለግን ሳንባረክ ተባረክን እያልን በባዶነት ተመተናል። ጌታ ግን አንድ ነገር ይፈልጋል። በሕይወታችን ላይ ለውጥ ይፈልጋል። እንድንጠፋ ስለማይፈልግ ነው። ልብ ብላችሁ አድምጡኝ። እኔ በጸጋ ስጦታ አጠቃቀም ችግር የለብኝም። ስለ መንፈስ ቅዱስ ጌታ በሰጠኝ ጸጋ አስተምራለሁ፣ ስለ ጸጋ ስጦታ አስተምራለሁ። ጸጋውን በሙላት በሕይወቴ ይሰራ። ለትምክት አይደለም እናገረው፣ እውነት ስለሆነ ነው። ልሳንም እናገራለሁ፣ ጌታ በሰጠኝ ጸጋ ልሳንም እተረጉማለሁ። እውነተኛውን እየተናገርኩ አይደለም። እውነት ያልሆነ እውነት የሚመስል ግን የሰው ልብ አበላሽቷል። ዛሬ በቤተ ክርስቲያን ብዙ ሰው በእውነት ጌታን ከልቡ ፈልጎ ሳይሆን የሚመጣው የሚፈልገው ነገር እንዲደረግለት ነው የሚመጣው። በሌላ አባባል ባለ ጉዳይ ሆነናል ማለት ነው። እግዚአብሔር ባለ ጉዳይ ሳይሆን የሚፈልገው ሙሉ ልቡን የሰጠውን ሕዝብ ይፈልጋል። አሜን። ትስማማላችሁ? እኔ ጌታ በልቤ የሚያመጣውን ያለምንም ቅሬታ እሰጣችኋለሁ፣ የኔ ስላልሆነ። በደስታ ደግሞ እግዚአብሔር በሰጠኝ ጸጋ እንዳበረታኝ መጠን አገለግላችኋለሁ። የጠራኝ ላገለግል ነው። ሐሳቡን ጌታ ጸጋ የሰጠኝ እናንተን እንዳገለግል ነው። ወደዚህ ቦታ የሚያመጣኝ ጌታ ለዚሁ ነው። ስለዚህ የሚጠቅማችሁን ነገር እንድትወስዱ በጌታ አደራላችኋለሁ። ተነስተን እንቆማለን። ሐዋርያው ጴጥሮስም ወደ ቤታቸው በገባ ጊዜ እንዲህ ነው ያለው፣ ጌታ ያዘዘህን ሁሉ እንድትነግረን እኔና ሕዝብ ይሄው በፊትህ አለን አሉት። እስቲ እጆቻችሁን አንሱና ከኔ ጋር ይህን በሉ፣ ጌታ ሆይ አንተ የምትናገረኝን ልሰማ በፊት አለሁ። ሰሚ ብቻ ከመሆን ጠብቀኝ። ማድረግ የምችልበትን ጸጋ ስጠኝ። የሚታዘዝ ልብና መንፈስ ስጠኝ። አሜን። እንጸልያለን እጆቻችሁ እንዳነሳችሁ። ቅዱስ አባታችን አምላካችን ፈጣሪያችን እግዚአብሔር ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግናለን። ስለ አምላክነትህ እናመሰግናለን። ስለ ብዙ ምሕረትህ እናመሰግናለን። ስለ ቸርነትህ እናመሰግናለን። ስለ ይቅርታህ፣ ስለ ጥበቃህ፣ ስለ ማዳንህ እናመሰግናለን። ስለማይናወጠው ዘላለማዊ ፍቅርህ እናመሰግናለን። ስለ ልጆችህ ሥራ፣ ስለ ፍጥረትህ እናመሰግናለን። ስለ ድንቅ፣ ስለ ተአምራት፣ ስለ ምልክት፣ ስለ ኃይል ሥራዎች እናመሰግናለን። አባታችን አምላካችን እግዚአብሔር ሆይ እንድንበት ዘንድ ስለ ሰጠን ሕይወታችን ስለሆነው
ስለ ጌታችን ስለ ኢየሱስ ክርስቶስ እናመሰግናለን። ሊያድነን ከኃጢአታችን ሊያነጻን ስለፈሰሰልን ስለ ክርስቶስ ደም እናመሰግናለን። ሊፈውሰን ሊቀድሰን ሊባርከን ወደ አንተ መግባትን ሊሰጠን ስለተቆረሰልን ሥጋው እናመሰግናለን። ኢየሱስ ክርስቶስ ስለ ኃጢአታችን ስለመሞቱ እኛን ስለማጽደቅ ስለመነሳቱ በምድር ስለመመላለሱ ወደ ሰማያት ስለማረጉ ባንተ ቀኝ ስለመቀመጡ እናመሰግናለን። ለዘላለም ካንተ ጋር ልንኖር ሊወስደን ኢየሱስ ክርስቶስ ዳግመኛ በክብር ተመልሶ ስለመምጣቱ እናመሰግናለን። በእርሱ ሰማያትን በእኛ ላይ ስለከፈትክ እናመሰግናለን። ይመራን ዘንድ ያስተምረን ዘንድ ለስሙ ደግሞ ምስክር ለመሆን ኃይል ይሰጠን ዘንድ ሁልጊዜ ወደ አንተ ያስጠጋን ዘንድ ስለሰጠን ስለ መንፈስ ቅዱስ እናመሰግናለን። ስለ መንፈስ ቅዱስ ጦታዎች እናመሰግናለን። ዓለማትን ስለፈጠርክበት ከማይጠፋ ዘር አስበ እኛን በእውነት ስለወደድክበት ስለእውነት ቃልህ እናመሰግናለን። በዓለም ሁሉ በእውነትና በመንፈስ ያንተን ስም ስለሚጠሩ በእውነት አንተን ስለሚያገለግሉ ህዝብህና አገልጋዮችህ እናመሰግናለን። ዛሬ በዚህ ስፍራ ከማለዳ ጀምሮ በዝማሬ በጸሎት ፕሮግራም በመምራት በመስተንግዶ በተለያየ አገልግሎት ስለአገለገሉን ጸጋ ስለሰጣቸው ወገኖቻችን በሰጣቸው ጸጋ አንተ ስለከበርክ እኛ ስለተባረክን እናመሰግናለን። ኃያል አምላክ የዘላለም አባት ቅዱስ እግዚአብሔር ሆይ ልትናገረን ልታስተምረን ዛሬ በቅዱሱ መንፈስ አማካኝነት ስለላክልን ቃል እናመሰግናለን። ምን መናገር እንደሚገባኝ እኔን ስለመረሃኝ መልእክት ስለሰጠኝ አመሰግናለሁ። ጌታ ሆይ ሃሌሉያ እናመሰግናለን። ክብር በሰማይ ክብር በምድር ለአንተ ይሁን። ትላንት በነበረን አገልግሎት አዳዲስ ሰዎችን ወደ መንግስት ስለጨመርክ በተለያየ ማምና ደብሽታ ታመሙትን ስለፈወስ የሰዎችን እንቆቅልሽና ቋጠሮ ስለፈታ በክፉ ኃይል ተጽኖ ትጨነቅ የነበረችው ከተጽኖ ከጠላት ተጽኖ ነጻ ስለወጣሃት እናመሰግናለን። ስለመጣልን ድምጽ እናመሰግናለን። ስለቃልህ እናመሰግናለን። በጊዜያዊ ነገር ላይ ሳይሆን በሕይወታችን ላይ እንድናተኩር የሚበጀን መልእክት እየላክ ስላለ እናመሰግናለን። ኃያል አምላክ የዘላለም አባት እግዚአብሔር ሆይ የወገኖቼን አይምሯቸውን ክፈት፣ ልባቸውን ክፈት፣ መንፈሳቸውን ክፈት፣ አይናቸውን ክፈት። ጌታ ሆይ ከቃልህ ተአምራትን አይ ዘንድ አይኖቼን ክፈት ተብሎ ተጽፏልና ከቃልህ ተአምራትን እንዲያዩ ኃይልን እንዳዩ ጉልበትን እንዳዩ አይኖቻቸውን ክፈት። አስተውሎ ማድመጥን መረዳትን ሁሉ እንድትሰጣቸው በኢየሱስ ክርስቶስ ስም እለምንሃለሁ። ኃያል አምላክ የዘላለም አባት ቅዱስ እግዚአብሔር ሆይ ለስም ክብር ለሕዝብ በረከትና ጥቅም ያለመከልከል ደግሞ በእኔ እንድትጠቀም መንፈስ ቅዱስ ሁለንተናዬን ለአንተ እሰጣለሁ። ይህን መድረክ ለአንተ እሰጣለሁ። ይህን አዳራሽ ለአንተ እሰጣለሁ። የእያንዳንዱ ሰው ሁለንተና ለአንተ እሰጣለሁ። አየር ምድሩን አካባቢውን ሁሉን የምትችል የእግዚአብሔር መንፈስ መንፈስ ቅዱስ ሆይ ለአንተ አሳልፌ እሰጣለሁ። ኃይል በሙላት በዚህ ጉባኤ ላይ ይሁን። የጠላት አሰራር የፈረሰ ይሁን። የክፉ ምሽግ የፈረሰ ይሁን። የጠላት ጉልበት የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም ይመታ። በኢየሱስ ክርስቶስ ስም የተመታ ይሁን። ማርጋኒ ማሱላ ደባህያና ዳንተናና ሞራ አዲያና ሺዳ ለባኩራኒ አናሱደሮ ተቡራ ሀዳንኪያና ዱራ ኤርባኩራ ማማንቶኒ ነሞሳኩራ አዲያና ሼዳ ኢዘተኩራ የክፉ እቅድ ይፍረስ። እንቅስቃሴው ይፍረስ። ማንኛውም አይነት ተጽኖ ይነሳ። የክፋት ጫና ይንከብ አለ። በወገኖቼ ዙሪያ ያለ የጠላት ሰልፍና ከበባ በጌታ በኢየሱስ ክርስቶስ ስም አዛለው የተበተነ ይሁን። በጌታ በኢየሱስ ስም ይበተን። የጥልቅ ኃይላት በጌታ በኢየሱስ ስም ውደቁ። በጌታ በኢየሱስ ስም ውደቁ። የጥልቅ መናፍስቶች፣ የጥልቅ ኃይላት፣ በአየር ላይ ያለ በራሪ መንፈስ በጌታ በኢየሱስ ስም ውደቁ።
በጌታ በኢየሱስ ስም ውደቅ። አንተ በአየር ላይ የምትበር የሰው አይምሮ ልብና ሐሳብ የምትሰርቅ ክፉ መንፈስ አዘሃለሁ። በጌታ በኢየሱስ ስም ውደቅ። በጌታ በኢየሱስ ስም ውደቅ። የጥልቅ መናፍስቶች ውደቁ። በጌታ በኢየሱስ ስም ኃይላችሁ የቀለጠ ይሁን። በክርስቶስ ኢየሱስ ስም አስራችኋለሁ። ልቀቁ፣ አዛችኋለሁ። በጌታ በኢየሱስ ክርስቶስ ስም ወደ ጥልቅ ተወርወሩ። ሂዱ፣ ስራችሁ ይፍረስ። በጌታ በኢየሱስ ስም ሃሌሉያ። የጠላት ምሽግ ይፍረስ። የክፉ ምሽግ ይፍረስ። የክፉ ኃይል ይፍረስ። የጠላት እንቅስቃሴ የተከለከለ ይሁን። ድራጋቲያኖስ ቴባራጋኒ ለበጄዲዲጎሳ ኩራኒያና ጄራባኒ ፓርባዶር ኤዲጋኖስ አቡንተካኒያና ዲማሸዲ ቬረቤንጋራቦራዲያና ሺራዳቦራ ቭላትሮ ሴቬንተ ፐርላሃንያና መሆና። እዚህ ጉባኤ መካከል ውስጣችሁ በጠብ ተሞልቶ የመጣችሁ ሰዎች አላችሁ። ጌታ የሰላም አምላክ ነው እንጂ የጠብ አምላክ አይደለም። ውስጣችሁ በጠብ ተሞልቶ እንደ ጌታን ታመልካላችሁ። የተወሰናችሁ ሰዎች መንፈስ ቅዱስ ያሳየኛል ውስጣችሁ በጠብ ተሞልቶ ነው የመጣችሁት። ጠብ ውስጥ ነው ያላችሁት። ውስጣችሁ እልህ አለ። መጽሐፍ ቅዱስ እልህኛ አትሁኑ ነው የሚለው። እናንተ ሰዎች ለእናንተ መንፈሳዊ ነገር ከብዶባችሁ ጉባኤን አታክብዱ። ለአገልጋይ ፈተና አትሁኑ። ንስሐ ግቡ። መጽሐፍ ቅዱስ እንዲህ ነው የሚለው። ማቴዎስ ወንጌል ምዕራፍ 6 ሄዳችሁ አንብቡ። በእግዚአብሔር ፊት መባ ልታቀርብ በመጥቀረብክ ጊዜ አንዳች በወንድምህ ቅር የተሰኘበት ወይ የበደልከው ነገር ካለ መባህን በዛው አስቀምጠ ተመልሰ ወደ ወንድምህ ሂድ። አስቀድመህ ከወንድምህ ጋር ተስማማ፣ ከዚያም መተ መባህን አቅርብ፣ እግዚአብሔር ያን መስዋዕትን ይቀበላል ይላል። እንዴት ነው ልብ በእልህ ተሞልቶ ልብ በክፋት ተሞልቶ በጠብ ተሞልቶ እግዚአብሔርን ማምለክ የሚቻለው? ውሸት ነው፣ አይቻልም። በዚህ ውስጥ ያላችሁ ሰዎች አላችሁ። መንፈስ ቅዱስ እኔ በግልጽ ይናገረኛል። እስቲ እናንተ ቁጭ በሉ አንድ ጊዜ፣ ሁላችሁ ቁጭ በሉና በጸሎት መንፈስ ሁኑ። አይኖቻችሁን ጨፍናችሁ ደገፍ ብላችሁ ቁጭ በሉ። ስለማንም አይደለም፣ ስለ ህይወታችሁ ጥቅም ብላችሁ ስለ ጌታ ብላችሁ እናንተ ሰዎች ተነሱና ቁሙ። ይሄ መልእክት የሚመለከታችሁ ሰዎች ተነስተታችሁ ቁሙ። ከኔ ጋር የነሳ ጸሎት ጸልያላችሁ። ተነሱና እግዚአብሔር ይባርክሽ እኔት። ተነሱና ቁሙ። መንፈስ ቅዱስ አሳይቶኛል። እግዚአብሔር ይባርክሽ አንቺም፣ አንቺም እግዚአብሔር ይባርክሽ። ተነሱና ቁሙ። 10 ሰዎች ነው እኔ ጌታ ያሳየኝ። ተነስተታችሁ ቁሙ። እግዚአብሔር ይባርክሽ እኔት። ተነሱና ቁሙ። እግዚአብሔር ይባርክሽ አይቼሻለሁ። እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ እዛ ፎቅ ላይ። እዚህም ጌታ ይባርክሽ። እዛ ጋር ልጅ ያሽ ጌታ ይባርክሽ። እዛ ላይ ፎቅ ላይ አይቼሻለሁ። ጌታ እሱ ይባርክሽ። ቆጥራለሁ። ክብር ለጌታ ይሁን። እናንተ ቁሙ በጌታ ፊት። እልህ ተሞልቶ ጌታ ማምለክ አይቻልም። ጠብ ውስጥ ይዞ እግዚአብሔርን ማምለክ አይቻልም። ይቅርታ ሰጥቶ ይቅርታም ተቀብሎ ትግስት አድርጎ አልፎ ለጌታ ቆሞ ነው ጌታን ማገልገል ማምለክ የሚቻለው። አይቻልም። አትታለሉ ወገኖቼ ሆይ፣ ተጽፎልናል እኮ። በተጻፈው ሳይሆን በእኛ መንገድ መሄድ አንችልም። ከጌታ ጋር መገናኘት የምንችለው በቃሉ ነው። በቃ ሌላ መንገድ የለውም። ጌታ ደግሞ ከቃሉ ውጪ አናገኘው፣ በጭራሽ አናገኘው። እናንተ ቆማችሁ እኔ መጀመሪያ ስለናንተ ጸልያለሁ፣ ከዚያ በኋላ ከኔ ጋር ትጸልያላችሁ።
ዛጋህቴ አይኖችሽን ጨፍኝ ባክሽን ጻጉርሽን የምታሻሽህት አይኖችሽን ጨፍኝና በማስተዋል ሁኚ ቅዱስ አባት የዘላለም አምላክ እግዚአብሔር ሆይ እነዚህን እህቶቼን ደግሞም ወንድሜን በዚህ ሰዓት በመህረትህ እንድታስባቸው በኢየሱስ ክርስቶስ ስም እለምናለሁ በመህረትህ ልታስባቸው ወደህ ጌታ ሆይ በእውነት ስለተናገርካቸው አመሰግናለሁ መስማት እንዲችሉ እንዲታዘዙ ስለረዳሃቸው ሁሉ አከብራለሁ እግዚአብሔር የዘላለም አምላክ ሆይ ምናልባት ሰው በድሏቸው ይሆናል ወይም ደግሞ እነሱ ራሳቸው ሰውን በድለው ተበደልኩ ብለው ሊሆን ይችላል ያም ሆነ ግን ጠብና እልህ በውስጣቸው ይዘው በፊት መጥተዋል እግዚአብሔር ሆይ ይቅር እንድትላቸው ምህረት እንድታደርግላቸው አይምሮና ልባቸው መንፈሳቸው ህይወታቸው ውስጣቸው በክርስቶስ ደም እንድታጠብ በክርስቶስ ደም እንድታነጻቸው በጌታ በኢየሱስ ክርስቶስ ስም እለምናለሁ በዚህ ሰዓት ጀምሮ ከዚህ ሰዓት ጀምሮ ይቅር ማለት ይቅርታ መስጠት ምህረት ማድረግ ምህረት መስጠት ይቅርታ መቀበል ምህረትን መቀበል እንዲችሉ እንድትረዳቸው ማስተዋልን እንድትሰጣቸው ቃልህ እንደሚል አስቀድመ ከባልንጀራ ጋር ተስማማ ከዚያም መተመሰዋትን አቅርብ ጌታ መስዋዕትን ይቀበላል ተብሎ ተጽፏልና የቃልን ፈቃድ እንዲያደርጉ መረዳት እንድትሰጣቸው ከተጣሉት ጋር እንዲስማሙ በኢየሱስ ክርስቶስ እለምናለሁ ስለሰማኸኝ አመሰግናለሁ በልጅ ደም ይታጠቡ አቤቱ በመንፈስ ቀድሳቸው ከዚህ ሰዓት ጀምሮ አይምሮና ልባቸው መንፈሳቸው የተፈወሰ ይሁን ጌታ ሆይ ላንተ ሰጠኋቸው በጌታ በኢየሱስ ክርስቶስ እንደቆማችሁ ከኔ ጋር ይህን ጸሎት ድምጻችሁን አጣችሁ ትጸልያላችሁ ጌታ ሆይ አይሰማኝም ጌታ ሆይ ይሄን ምልበም ምክንያት ስላለኝ ነው መጽሐፍ ቅዱስ እንዲህ ይላል እያንዳንዱ ሰው በራሱ ቆሞ ኃጢያቱን ይናዘዝ ጌታም ይቅር ይለዋል ይላል ይሄ እንኳን መልእክት ያለው ብሉይ ኪዳን ላይ ነው አዲስ ኪዳንም በሌላ መልኩ ይሄን ስለሚናገር ነው ልብ በሉ ሄዳችሁ ተስማማላችሁ ተበድላችሁም ቢሆን ተታዋላችሁ በድላችሁም ቢሆን ይቅር ትላላችሁ መንገዱ ይሄ ነው ወገኖቼ ሌላ መንገድ የለውም በራስ ጉልበት የሚሆን ነገር የለም ከጌታ ጋር መሆን ከፈለገን ህይወት ከፈለገን ይሄ ነው መንገዱ ዝቅ ማለት ነው እሱ እንዲያርጋኝ እሱ እንዲያርጎኝ ቆይ ባልሰራለት አይሰራም አይልም መጽሐፍ ቅዱስ ስለዚህ ድምጻችሁን አውጡና ከኔ ጋር አብራችሁ በሉ ጌታ ሆይ ስላየኸኝ አመሰግናለሁ ስለመከርከኝ አመሰግናለሁ አንተ እውነተኛ አምላክ ነህ ስላልሸነገልከኝ አመሰግናለሁ ጌታ ሆይ በድያለሁ መንፈስ ቅዱስ አሳዝኛለሁ ይቅር ማለት ይቅርታ መቀበል ምህረት ማድረግ ምህረትን መቀበል አቅቶኛል በእልህ ተመላልሻለሁ እለምናለሁ በጌታ በኢየሱስ ክርስቶስ ይቅር በለኝ በደም እጠበኝ ይቅር እንድል ይቅርታም እንድቀበል ቃልን እንድጠብቅ ጸጋ ይብዛልኝ ኃይልን ስጠኝ ሰውን ሳይሆን አንተን አይቼ እንዳንተ ፈቃድ እንድመላለስ ኃይል ስጠኝ ክብር ለስም ይሁን ሁለንተናዬን ላንተ ሰጥቻለሁ ስለረዳኸኝ አመሰግናለሁ በጌታ በኢየሱስ ክርስቶስ አሜን ቁጭ በሉ ጌታ ሆይ እናመሰግናለን ሁሉ ለክብሬ ይሁን ከፍ ከፍ በል በጌታችን በመድኃኒታችን በኢየሱስ ክርስቶስ አሜን ወደ ጌታ ቃል አስቀድመን እንሄዳለን አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 17 ያለውን አነብና ቅድም እንደነገርኳችሁ ጌታ ትላንት እንደተናገረኝ ለሊትም ደግሞ
በጣም አጠንክሮ ነው ይሄን ነገር በልቤ የተናገረኝ። ደግሞ ደጋግሞ ነው የተናገረኝ። ራሱ ነው መልእክት የቀየረብኝ። ምክንያቱም መልእክተኛ የሚልክ የመልእክት ባለቤት ነው። አገልጋይ የመልእክት ባለቤት አይደለም፣ መልእክተኛ ነው። ስለዚህ እሱ ያለኝን ነው ወደ እናንተ ማደርሰው። እኔ በዚህ በአዲሱ መደበኛ መጽሐፍ ቅዱስ ማጥኛ በትርጉሙ ላይ ያለውን ነው ማነበው። የራሳችሁን ማንበብ ትችላላችሁ፣ አሊያም እኔ ሳነብ ማድመጥ ትችላላችሁ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 17 ያለው እንደዚህ ይላል። ዓለምን ወይም በዓለም ያለውን ማናቸውንም ነገር አትውደዱ። ማንም ዓለምን ቢወድ የአፍ ፍቅር በርሱ ዘንድ የለም። ምክንያቱም በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮትና የኑሮ ትምክህት ከዓለም እንጂ ከአብ የሚመጣ አይደለም። ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል። የዕለቱ መልእክታችን ዓለምን አትውደዱ የሚል ይሆናል። እስቲ ከኔ ጋር አብራችሁ በሉት፣ ዓለምን አትውደድ። ዓለምን አትውደጂ አበሉት እንጂ ከኔ ጋር ዓለምን አንውደድ። ይሄ ጌታ ቃል የኔ ቃል አይደለም። ይህን ዮሐንስ መልእክት ጨምሮ ዮሐንስ ወንጌልን እንዲሁም የራእይ መጽሐፍን የጻፈው የዘብዴዎች ልጅ ሐዋርያው ዮሐንስ ሲሆን ሐዋርያው ዮሐንስ ከያዕቆብና ከጴጥሮስ ጋር ከሌሎቹ ሐዋርያት ይልቅ ለጌታ ቅርብ ነበረ። እንዲሁም ደግሞ ኢየሱስ ክርስቶስ ይወደው የነበረና ወደ ደረቱ ተጠግቶ ተቀምጦ ነበር የተባለውን ደቀ መዝሙር ይኸው ሐዋርያው ዮሐንስ ነው። ሐዋርያው ዮሐንስ ይህን መልእክት የጻፈው ቀደም ብለው ላመኑ ክርስቲያኖች ሲሆን መልእክቱ የተጻፈበትም ዋና ዓላማ ከዚህ የሚከተለው ነው። አንደኛው ሐሰተኛ መምህራንን ለማጋለጥ ነው። ምዕራፍ 2 ቁጥር 26። በሁለተኛ ደረጃ አማኞች የድነትን ማረጋገጫ እንዲያውቁ ለማድረግ ነው። እዚሁ አንደኛ ዮሐንስ ምዕራፍ 5 ቁጥር 13 ላይ ይህ ክፍል እንዲህ ይላል፣ በእግዚአብሔር ልጅ ስም የምታምኑ እናንተ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን እጽፍላችኋለሁ ይላል። ደግሜ ያነበዋለሁ። በእግዚአብሔር ልጅ ስም የምታምኑ እናንተ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን እጽፍላችኋለሁ ይላል። በሦስተኛ ደረጃ የዚህ መልእክት ዓላማ ኢየሱስ ክርስቶስ በሥጋ የተገለጠ እውነተኛ አምላክ መሆኑን ሰዎች አውቀው በእርሱ እንዲድኑ ለማድረግ ነው። ዝም ብሎ ምዕራፍና ቁጥሩን እሰጣችኋለሁ በግልጽ ስላስቀመጥኩት። እዛው አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 3፣ ምዕራፍ 5 ከቁጥር 11 እስከ 13 እና ቁጥር 20፣ እንደገና ደግሞ ምዕራፍ 4 ከቁጥር 2 እስከ 3 ጻፈውን ስንመለከት ይህንኑ ያሳየናል። ስለዚህ ይህ መልእክት ከተጻፈበት አንደኛው ዓላማ በሦስተኛ ደረጃ ያለው ኢየሱስ ክርስቶስ በሥጋ የተገለጠ እውነተኛ አምላክ መሆኑን ሰዎች አውቀው በእርሱ እንዲድኑ ለማድረግ ሐዋርያው ዮሐንስ ይህ መልእክት ጽፎታል። ቅድም ስነሳ ምን ብያችኋለሁ? ሐዋርያው ዮሐንስ ይህ መልእክት የጻፈው ቀድሞ በጌታ ላመኑ በጌታ ቤት ላሉ አማኞች ነው ብያችኋለሁ። ልብ በሉና አስተውሉ። ከአዲስ ኪዳን መልእክት ከአራቱ ወንጌላት በስተቀር ሌሎቹ መልእክቶች በሙሉ የተጻፉት ለአመኑ አማኞች ነው። አሜን። ስለዚህ ዛሬም ይህ መልእክት ለእኛ ነው። እንዲሁ በአራተኛ ደረጃ ሐዋርያው ዮሐንስ ይህ መልእክት የጻፈበት ምክንያት በዚያን ዘመን ከልክ ያለፈ ልቅ ነፃነትን የሚያውጅ የሥነ ምግባር ሕጎችም መልካም ግብረ ገብነትን የጣለ እንዲሁም ደግሞ የክርስቶስ ኢየሱስን በሥጋ መገለጥ እውነተኛ አምላክ መሆኑን ሰው መሆኑንም የሚቃወም በዘመኑ ኖስቲዝም የተባለ በአንደኛው ክፍለ ዘመን የነበረ የስተት ትምህርት ስለነበረ ክርስቲያኖች ከዚህ ትምህርት እንዲጠበቁም ለማድረግ ሐዋርያው ዮሐንስ ይህን መልእክት ጽፎታል። እንዲህ ከሆነ ዛሬ የምንመለከተው ከጌታም ቃል መፍትሄ የምንሻለት በልባችን በሕይወታችን በአእምሮአችን በአስተሳሰባችን በአመለካከታችን ውስጥ ላለው ፈተና ነው። በመሆኑም ሐዋርያው በዕለቱ መልእክታችን እንዲህ ብሎ ይናገረናል፣ ዓለምን
አትውደዱ ብሎ ይናገራል። አሜን። ክብር ለእግዚአብሔር ይሁን። ዓለምን ምን አትበሉ አትውደዱ ብሎ ይናገራል። ዓለም ስንል ይህን ጉዙን ዓለም ወይም ይህን ፕላኔት ማለታችን አይደለም። ይህን ምድርማ እንኖርበት ዘንድ አስተካክሎ ጌታ ሰጥቶናል። በመሆኑም ይህን የምኖርበት ምድር በጭራሽ ልንጠላ አንችልም። እንዲያውም ልንጠብቀው፣ ልንንከባከበው፣ ምቹ ልናደርገው እንደሚገባ የጌታ ቃል ያስተምረናል። ምክንያቱም በዘፍጥረት ምዕራፍ 2 ቁጥር 15 ላይ እንዲህ ተብሎ ተጽፏል። እግዚአብሔር አምላክ ሰውን ወስዶ እንዲያለማትና እየተንከባከበ እንዲጠብቃት በኤደን የአትክልት ስፍራ አስቀመጠው ብሎ ይናገራል። ክብር ለኢየሱስ ክርስቶስ ይሁን። ልብ በሉ፣ እግዚአብሔር አምላክ የምንኖርበትን ምድር ሲሰጠን እንድናወድመው አይደለም። በጭም በዚህ በአሜሪካና በአውሮፓ በምዕራቡ አገር እንኳን እንዲህ አይነት ነገር የለም። ምድርን አሳምረው ይይዙታል፣ ለሰው ምቹ አድርገው ይይዙታል፣ ይንከባከቡታል። እኛ አገርና ሌላ አገር ግን የተሰጠንን አውድመን ሌላውን ፍለጋ እንሄዳለን። እግዚአብሔር በምሕረቱ ያስበን። ልብ በሉ፣ እግዚአብሔር አምላክ ለሰው ልጆች ሁለት ነገር እንዲንከባከቡ እንዲጠብቁ ሰጥቷል። እንደው ሌሎቹን ነገሮች ለጊዜው ልተው ብዬ ነው እንጂ በርከት ያሉ ነገሮች አሉ። አንደኛ እንድንኖርበት የሰጠንን ይህን ምድር እንድንጠብቅ እግዚአብሔር ሰጥቶናል። በሁለተኛ ደረጃ ደግሞ በሌላ ክፍል ላይ ደህንነታችሁን በፍርሃትና በመንቀጥቀጥ ምን አድርጉ ጠብቁ ያዙ ብሎን መጽሐፍ ቅዱስ ይመክረናል። ያ ብቻ አይደለም፣ በትዳራችንም ላይ ለትዳራችን መጠንቀቅ፣ ትዳራችንን መጠበቅ እንዳለብን መጽሐፍ ቅዱስ ይናገራል። ለትዳር መጠንቀቅ፣ ትዳርን መጠበቅ የባል ጉዳይ ብቻ አይደለም ወይም የሚስት ጉዳይ ብቻ አይደለም፣ የሁለቱም ኃላፊነት ነው። አሜን። ይሄ እግረ መንገዱን እንዲሁ ልናገረው ብዬ ነው። እግዚአብሔር የሰጠንን ጸጋ ተጠንቅቀን እንድንጠብቅ ይፈልጋል። በአግባቡ እንድንጠቀምበት በአስፈላጊ ቦታ ላይ ለእግዚአብሔር ክብር፣ ለሰዎች ጥቅም ልናውለው እንደሚገባ መጽሐፍ ቅዱስ ያስተምራል። እግዚአብሔር ከሰጠን ነገሮች ልንጠነቀቅባቸው የሚገቡ ነገሮች ብዙ ነገሮች እንዳሉ መጽሐፍ ቅዱስ ይናገራል። በመሆኑም ይህች ምድር ልንጠላ አንችልም። ምክንያቱም ጌታ መጥቶ እስኪወስደን ወይም እኛ ጊዜያችን ደርሶ ወደ እርሱ እስክንሰበሰብ ድረስ ይችን አሳምሮ የሰጠን ምድር የመጠበቅና የመንከባከብ ግዴታ አለብን። ስለዚህ እንዲህ ከሆነ ስለ ዓለም ስናስብ ብዙ ጊዜ ሰዎች ዓለም ለሚለው ቃል የሚሰጡት ፍቺ ወይም ትርጓሜ ውጫዊ በሆነ ነገር ላይ ብቻ ነው። ለምሳሌ ያህል ከሰዎች ጋር ያለን ግንኙነት፣ የምንውልባቸው ስፍራዎች፣ ደስ የሚሉን ተግባሮች ማድረግ፣ ይህን የምኖርበት ምድር የመሳሰሉትን ይሆናል። ነገር ግን ዓለም የሚለው ቃል በእነዚህ ብቻ የሚወሰን አይደለም። በመንፈሳዊ እይታ ስናየው፣ በእግዚአብሔር ቃል ስንመለከተው ዓለም የሚለው ጉዳይ ውስጣዊ ነው። ከሰው ልብ የሚመነጭ ነው። ከሰው ሕይወት የሚወጣ ነው። ከአስተሳሰባችን ከአመለካከታችን የሚፈልቅ እንደሆነ መጽሐፍ ቅዱስ ይናገራል። በመሆኑም በዚህ በአንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 17 ጻፈውን መልእክት ልብ ብለን ስንመለከት ሐዋርያው ዮሐንስ በሶስት ዋና ዋና ነገሮች እንድንጠነቀቅ በዛሬው መልእክታችን ያስተምረናል። አንደኛ የሥጋ ምኞት ይላል። እስቲ ከኔ ጋር በሉ የሥጋ ምኞት። ነቃ በሉና በሉ። ያው አንድ ነገር ልንገራችሁ፣ እናንተ አሁን እዚህ ጋር ድምጻችሁ መጥፋት በማይፈልግበት ጊዜ ድምጻችሁ ሲጠፋ እኔ ሌላ ቦታ ያለው ነው የሚመስለኝ። ልንገራችሁ፣ ቦታው ገብቷችኋል? መቃብር ቦታ ነው የሚመስለው። ስለዚህ ነቃ በሉ። እዛ ጋር ነው ጸጥታ ያለ። ነቃ። ይሄ የምን ጉባኤ ነው? የሕያዋን የሙታን ጉባኤ። እስቲ በሉ ይሄ ጉባኤ የሕያዋን ጉባኤ፣ ሕያው ድምፅ ያለበት ጉባኤ፣ ሕያውነት የሚንቀሳቀስበት ጉባኤ ነው። አሜን። ክብር ለእግዚአብሔር ይሁን። ዓለምን ወይም በዓለም ያለውን አትውደዱ፣ ምክንያቱም በዚያ ያለው ይልና አንደኛ የሥጋ ምኞት ብሎ ሐዋርያው ይናገራል። የሥጋ ምኞት ማለት ምን ማለት ነው? በውጪ የሚታዩ ወደ ውስጥ የሚገቡ ሥጋዊ ፍላጎቶች ማለት ነው።
ይሄ ማለት ነው። ሁለተኛው የዓይን አምሮት ብሎ ተናግሯል። የዓይን አምሮት ማለት መጎምጀት፣ ነገሮችን ሁሉ ለራስ መሰብሰብ፣ ነገሮችን ሁሉ ለራስ ማከማቸት፣ ግለኝነት ማለት ነው። ከጌታ ይልቅ ለቁሳዊ ነገሮች ቅድሚያ መስጠት ማለት ነው። ያዩትን ሁሉ መፈለግ፣ ያዩትን ሁሉ መመኘት ማለት ነው። ምናልባት እህቶች እንዳትናደዱብኝ አንድ ያገራችን አባባል አለ፣ ሁሉ አማረሽን ወደ ገበያ አታውጧት። ወንዱስ ሁሉ ያማረውን ወደ ገበያ አታውጡት። ያገራችን በጣም ጥሩ አባባል ጥሩ አባባል ጥሩ አባባል። ያዩት ሁሉ የሚያምራቸው ሰዎች አሉ። አሁንማ ስም ተሰጥቶታል። ምን ተብሏል? አዲክትር ነው። ለሾፒንግ አዲክትር ናት። አሳመር ነው አይደለ ቋንቋ? አሁን የዓይን አምሮት ነው። የዓይን አምሮት ማለት ምን ማለት ነው? አለመርካት ማለት ነው። በቃ እግዚአብሔር በሰጠን ነገር አለመርካት፣ አለመጥገብ ማለት ነው። በቃ ሁሉን ነገር መፈለግ፣ ሁሉን ነገር እሱ ከባድ ነው። አደጋ አለው። አልሰማችሁም? እኛ ሀገር አንድ ሰው ለሰው የሚባል ነው ቤቶች የሚባል ድራማ አለ። ሰምታችሁታ? ቤቶች እንዴት አደጋ አለው ትላለች። እዚህ ጋር ነው አደጋ ያለው። የት ጋር ነው አደጋ ያለው? እዚህ ጋር የዓይን አምሮት የሚባለው ነገር ጋር ነው አደጋ ያለው። ይኸውላችሁ መጽሐፈ ምሳሌ ምዕራፍ 27 ቁጥር 20 ስናነብ በዛኛው መጽሐፍ ቅዱስ ላይ አንድ ሰው ያነብልኛል፣ እኔ በዚህኛው አነባለሁ። እንዲህ ይላል፣ ሲኦልና ጥፋት እንዳይጠግቡ እንዲሁ የሰው ዓይን አይጠግብም ብሎ ይናገራል። እስቲ በዛኛው ላይ የሚያነብልኝ ሰው የሚረዳኝ ሰው መጽሐፈ ምሳሌ ምዕራፍ 27 ቁጥር 20 ከኔ ጋር ናችሁ? ሃሎ ከኔ ጋር ናችሁ? ያገኘ ሰው ማንም ሰው ቆሞ ማንበብ ይችላል። ምሳሌ 27 20 እንዴ ነው ይሄ ነገር? ከመጽሐፍ ቅዱስ ጋር ተለያይታችኋል? እስቲ ከዚህኛው ቀጥሎ ልበል እንዴ? እሺ፣ በዛኛው በዛኛው ላይ ይሄ በእንትኑ ላይ ነው ያነበብኩት። የድሮ እንደዛ ነው የሚለው፣ እንደዛ ነው የሚለው። እሺ፣ በአዲሱ ትርጉም ማን ነው የሚያነብልኝ? ትርጉሙ ያለው አዎ፣ አንብቢ። 27 20 አሜን። ሁለቴ እንድንሰማ ፈልጓል ማለት ነው ጌታ። ክብር ለእግዚአብሔር ይሁን፣ ክብር ለጌታ ይሁን። በአዲሱ ትርጉም ላይ ያገኘዋለ። እሺ፣ ሰማችሁ? ምን አይልም፣ አይረካ፣ በቃ አይረካ። በተለይ የሰው ውስጣዊ አይኑ በዛ ከተያዘ ችግር ነው፣ በእውነት ነው። ከባድ አደጋ አለው። ኢኮኖሚ ያቃውሳል። ለራስ ሰላምና እረፍት ይነሳል። እያደመጣችሁ ይህ ነው። መሸከም በማንችለው ነገር ጓዳችንን ቤታችንን ይሞላል፣ ያጣብባል፣ ያጨናንቃል። ከዛ አልፎ ግን ህይወትን ያጨናንቃል። በሶስተኛ ደረጃ ዓለምን አትውደዱ ያለበት ምክንያት ሐዋርያው የገንዘብ ትምክት ወይም የኑሮ ትምክት በዚያ ስላለ ነው ብሎ ይናገራል። ምን ማለት ነው? አለኝ በምንለው ነገር መኩራራት፣ አደርጋለሁ እችላለሁ በምንለው ነገር መደገፍ፣ በዙሪያችን አሉ በምንላቸው ሰዎች መታመን፣ ስልጣን አለኝ፣ የከበሬታ ቦታ አለኝ፣ ይሄን ያህል ገንዘብ አለኝ በምንለው ነገር መታመን። እነዚህ ሶስት ነገሮች ለክርስትና ህይወታችን እጅጉን በጣም አደገኛ ነገሮች ናቸው። በተለይ በዚህ ዘመን ጠላት በረቀቀ መንገድ የህዝቡን አይምሮ ልብና መንፈስ የያዘው በዚህ ነው። ጌታችን ኢየሱስ ክርስቶስን ስለ ዘሪውና ስለ ዘሩ ምሳሌ በሚናገርበት ጊዜ አራት አይነት መሬቶችን አስቀምጧል። ልብ በሉ፣ በመንገድ ዳር፣ በጭንጫ ቦታ፣
እሾሃማ በሆነ ቦታና በመልካም መሬት ላይ የተዘራ ዘር ብሎ ስለ ዘሩ አራት አይነት ቦታዎችን አስቀምጧል። እነዚህ በአራት አይነት የለያቸው ቦታዎች የሰውን ህይወትና ማንነት የሚመስሉ ናቸው። አንዳንድ ጊዜ ሰዎች ሁሉ ጊዜ በእግዚአብሔር ቤት ተቀምጠው ቃል እየሰሙ ባድጉና በህይወታቸው ለውጥ ባመጡ አትደነቁ፣ አስቀድሞ ተናግሮታል። በመንገድ ዳር የወደቀው ምንድነው ብሏል? ሲሰሙ ደስ ይላቸዋል፣ ነገር ግን እንዳያስተውሉ ጠላት መጥቶ የተዘራውን ከልባቸው ይነቅላል ብሏል። እንደው አንድ ሰሞን ሞቅ ሞቅ ብሎ ሌላ ጊዜ ደግሞ አይናችሁ ላፈር ክርስትና ላፈር ብለው የሚጠፉ ቢኖሩ አትደነቁ፣ ምክንያቱም ሁለተኛው ደግሞ በጭንጫ መሬት ላይ የወደቀ ዘር ነው ብሏል። እነዚህ ቃሉን ሲሰሙ ደስ ብሏቸው ይሰማሉ፣ ነገር ግን በቃሉ ምክንያት ፈተናና መከራ በመጣ ጊዜ መቆም አይችሉም። ምክንያቱም ስር በሌለው አፈር በሌለው ድንጋያማ ቦታ ስለተዘራ ትንሽ ፀሐይ ሲነካው ይጠወልጋል አለ። አይቆሙም፣ ይሄዳሉ። በሶስተኛ ደረጃ ደግሞ በእሾ መካከል ስለተዘራው ዘር ሲናገር እነዚህ ቃሉን የሚሰሙ የሚቀበሉ፣ ነገር ግን ስለ ትዳር በማሰብ በምድራዊ ምኞት ታንቀው ስለያዙ ፍሬ ሊያፈራ አልቻለም ብሏል። ጌታ ያልተናገረው ነገር የለም፣ ስለ እኛ ነው የተናገረው። በቤቱ ሊሰበሰብ ስላለው ሕዝብ ነው የተናገረው። አራተኛ ደረጃውን ደግሞ እነሆ በመልካም መሬት ላይ የወደቀ ፍሬ ብሎ ይናገራል። ይሄኛው ግን 30 60 መቶም አፈራ ብሎ ይናገራል። ለምንድነው? እነዚህ ቃሉን አስተውለው የሚሰሙ ደግሞም የሚጠብቁት ናቸው ብሎ ተናግሯል። አሜን። በዚህ ዘመን በቤተ ክርስቲያን ውስጥ ላለው ፈተናና ችግር ሰው ግራ የሚጋባው ምንድነው? ይሄን የተጻፈውን ቃል ማየት ስላቃተው፣ እንደ ቃሉ የሰዎችን ሕይወት መፈተሽ ስላቃተው፣ በሌላ አባባል መንፈሳዊ አይን ስላጣ ነው። ልብ በሉ፣ እነዚህ ሶስት ነገሮች ግን የሰውን ሕይወት በተለይ የክርስትናን ሕይወት የሚበረብሩ፣ የሚበሉ፣ ጸጋ የሚያጠፉ፣ ኃይል የሚያጠፉ፣ እንደውም ከክርስቶስ ብሎም ከመንግስቱ የሚለዩ ናቸው። እግዚአብሔር አምላክ ከዚህ ያድነን። እያደመጣችሁ ነው ወገኖች ሆይ? እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን በዚህ በምድር ላይ በስጋው በሚመላለስበት ጊዜ፣ የመንግስትን ወንጌል በሚሰብክበት ጊዜ፣ በሚያስተምርበት ጊዜ በማርቆስ ወንጌል ምዕራፍ 7 ከቁጥር 20 እስከ 20 ስናነብ እንዲህ ብሎ ተናግሯል። ከሰው ልብ የሚወጣው ሰውን የሚያረክሰው ያ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ ቀጥሎም እንደሚል ታውቃላችሁ፣ መጎምጀት። እስቲ መጎምጀት በሉ፣ ድገሙና በሉ። ይኸውላችሁ መጎምጀት የሚለው ከዓይን አምሮት ጋር ይገናኛል። ከዓይን አምሮት ጋር ይገናኛል። መጎምጀት የሚለው ነገር ከስጋ ምኞት ጋር የተቆራኘ ነገር ነው። ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና፣ ይህ ክፉ ሁሉ ከውስጥ ይወጣል ሰውንም ያረክሰዋል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናገረ። ልብ በሉ፣ ጌታችን ኢየሱስ ክርስቶስ በሰው ልብ ውስጥ ያለውን ያውቃል። ለዚህ ነው ዮሐንስ በመልእክቱ እንዲህ ብሎ ተናግሯል። ዮሐንስ ወንጌል ላይ ማንም ስለ ሰው ሊነግረው አያስፈልገውም፣ በሰው ውስጥ ያለውን እርሱ ያውቃልና ስለዚህ አይተማመንባቸውም ነበር ይላል። ለምን? እያነበባችሁ ስትሄዱ መጨረሻ ላይ አንድ ጊዜ 3000 ጥለውት ሄደዋልና፣ ግን እሱ አስቀድሞ ያውቃል። እንዲህ የሚያውቅ ልብና መንፈስ ጌታ ይስጠን። አሜን። የሚለይ የሚረዳ መንፈስ ይስጠን። ያ ሲኖር ችግር በቀላሉ መፍታት ይቻላል። ያ ሲኖር ለችግር አስቀድሞ መፍትሄ መስጠት ይቻላል። ያ መረዳት ሲኖር ምንም ነገር ቢመጣ መቆም ይቻላል። አሜን። ዛሬ የሚያስፈልገው እዚህ ግንባር ላይ የተለጠፈው አይን ሳይሆን የበራ የሚያይ የሚለይ የውስጥ አይን እግዚአብሔር ይስጠን። አሜን ይባላል። ክብር ለእግዚአብሔር ይሁን። ልብ በሉ፣ እነዚህ ነገሮች የሰውን ሕይወት በባዶነት የሚመቱ ናቸው። ጸጋን የሚያጠፉ፣ ኃይልን የሚያጠፉ ናቸው። እነዚህ ነገሮች የሰውን ሕይወት ከእግዚአብሔር የሚለዩ ናቸው። የእግዚአብሔርን ፍቅር ከሰው ሕይወት
ከሰው ልብ የሚያሟጥጡ ናቸው። ሐዋርያ ዮሐንስ ግን በዚህ መልእክቱ ዓለም ብሎ ሲጠራ ዓለም ብሎ የጠራው ይህን የምንኖርበት ምድር ሳይሆን በሰዎች ውስጥ ያለውን ክፉ ምኞት፣ ክፉ ሐሳብ፣ ክፉ ፍላጎት እንደሆነ ከእግዚአብሔር ቃል እንመለከታለን። ይህ ደግሞ በሌላ አባባል ራሱን የቻለ ሌላ ዓለም ነው። ልብ በሉ፣ ሰይጣን አዳምና ሔዋንን አስቀድሞ የተፈታተናቸው በእነዚሁ ሶስት ነገሮች ተጠቅሞ ነው። ዘፍጥረት ምዕራፍ 2 እና 3 ላይ ሄዳችሁ አንብቡ። በዚህ ተጠቅሞ ነው። ሌላ ነገር አይደለም ያመጣው። አዲስ መሳሪያ አይደለም። ያ የቀደመው ባ ያንኑ የድሮ መሳሪያው ነው እዚያው ብቅ ያለው። ዛሬም የሚሰራው እንደዚያው። አዲስ ሰይጣን የለም። አዲስ ስትራቴጂም የለውም። የቀደመው እባብ፣ የጥንቱ እባብ፣ ታላቁ ዘንዶ የሚጠቀመው ዛሬም ያን አዳምና ሔዋንን በፈተነበት መንገድ ነው። አንተን የሚፈትነው፣ አንቺን የሚፈትነው፣ እርሶን የሚፈትነው፣ እኛን የሚፈትነው፣ የጌታን ጸጋ ከውስጣችን የሚያጠፋው፣ የክርስትናን ጣዕምን ልም አድርጎ የሚያጠፋው፣ እንጨት እንጨት እንዲለን የሚያደርገው፣ ከመንገድ የሚያስተው በዚያው በድሮ መሳሪያው ተጠቅሞ ነው። ከመጀመሪያው ጀምሮ ሰይጣን በሰዎች ላይ ውድቀትን ማምጣት የጀመረው በእነዚሁ ነገሮች ተጠቅሞ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን እንኳን በምድረ በዳ የተፈታተነው በእነዚሁ ሶስት ነገሮች ተጠቅሞ ነው። ሌላ መሳሪያ አላመጣም። ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ያለውን አብረን እናነባዋለን። እንደዚህ ይላል። ከዚህ በኋላ መንፈስ ቅዱስ ኢየሱስን በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ፈታኙም ወደ ኢየሱስ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ እዘዝ አለው። ምን እንዲሆኑ? ያው ጌታ የሄደው ለመብል ጉዳይ አይደለም። በጾም በጸሎት ያምላኩን ያባቱን ፊል ይፈልግ ነው። ያመጣለት ፈተና ግን ምንድነው? ምድራዊ መብል ነው። ያደመጣችሁ ነው። ምን ማለት ነው? አትብሉ ማለት አይደለም። በዚህ ምድርማ سنኖር እኛ መልአክ አይደለንም፣ መንፈስ አይደለንም። እንበላለን እንጠጣለን፣ ግን እንዴት እንደሚፈትን እንድናስተውል ነው። ምድራዊ ነገር ነው ፈተናው ሁሉ። በምድራዊ ነገር ነው የሚመጣው። ዛሬ በእግዚአብሔር ቤት በየቦታው የሚነሳ ጦርነት ምንድነው? ከስጋዊ ምኞት የሚመጣ ነው። ያዕቆብ መልእክት ላይ ሄዳችሁ አንብቡ። ይህ ሁሉ ጦርነት፣ ይህ ሁሉ ጠብ፣ ይህ ሁሉ ጥል ከየት ነው? ከምቾቶቻችሁ ከሚነሱ የስጋ ምኞታችሁ አይደለም ይላል። አንዳንድ ጊዜ ሰይጣን እንላለን አይደለም? ስጋስ? ስጋ ይዋጋም ያለው ማን ነው? እኛ የምናቀው የሰይጣንን ሰልፍ ብቻ ነው አይደለም? ወቆ ወገኖቼ፣ የሰው መንፈስ ሰውን ይዋጋል። የስጋውያን ሰዎች፣ በእግዚአብሔር ቤት የተቀመጡ ያልተለወጡ ሰዎች መንፈስ ያደናቅፋል። ጤናማ ጉዞ እንዳንጓዝ ያደርጋል። መድረስ ከሚገባን ነገር ያዘገያል። እያደመጣችሁ ነው? አዎ። የሰው መንፈስ እሱን አትገስጹትም፣ አታወጡትም። የእግዚአብሔር ቃል ይለውጠዋል፣ አለበለዚያ ራሱ ስፍራ ይለቃል። የሰው መንፈስ ለምን ብለን ካልን የላኛውን ከማሰብ ይልቅ በታችኛው ነገር የተሞላ ስለሆነ፣ በመድራዊ ነገር የተዋጠ ስለሆነ፣ እኔ ለኔ በኔ በሚለው ብቻ የተሞላ ስለሆነ ያስቸግራል። እያደመጣችሁ ነው? ሃሎ ይስማል? እስቲ እጃችሁ እንዲያርጉልኝ። እኔ ምንም ማቀው ነገር የለኝም። ምንም የሰማሁት ነገር የለም። እውነት ነው ምነግራችሁ። እኔ ጌታ በልቤ ያስቀመጠው ነው ለእናንተ የምናገረው። እኔ ለኔ በኔ በእኛ የሚባል ነገር የለም። እሱ የሚባል ነገር የለም። ይሄ የስጋዊ ሰዎች ባህሪ ነው። በምድራዊ ነገር የተሞሉ ሰዎች
የሚታይ ነገር የሚፈልጉ ሰዎች፣ ጌታን ማሳየት ሳይሆን ራሳቸውን መግለጥ የሚፈልጉ ሰዎች እግዚአብሔር ይገስጸው። ጌታ ኢየሱስ ክርስቶስን በመብል ነው የፈተነው። መብል ሲባል በደም ባርጋችሁ ቁጭ በሉና እስቲ ስሩ፣ ትንታኔ ሰጡት፣ ብዙ ነገር ታገኛላችሁ። ምድራዊ ነገር ስለሆነ ኢየሱስም ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ሲል መለሰለት። ቀጥሎም ዲያብሎስ ኢየሱስን ወደ ቅድስት ከተማ በመውሰድ ከቤተ መቅደሱም አናት ላይ አውጥቶ፣ አሁን ብዙ ሰው እንደዚህ እየተፈተነ ይመስለኛል፣ በተለይ አገልጋዮች አናት ላይ እስቲ አናት ላይ በሉ፣ ከፍ ያለ የሚመስል ከፍ ያለ ቦታ ላይ አናት ላይ አውጥቶ፣ የእግዚአብሔር ልጅ ከሆንክ ራስን ወደ መሬት ወርውር፣ እንዲህ ተብሎ ተጽፏልና እግርህ በድንጋይ እንዳይሰናከሉ በእጆቻቸው ያነሱ ዘንድ መላእክቱን ስለ አንተ ያዝልሃል። ኢየሱስም እንደዚሁም በመጽሐፍት እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል በማለት መለሰለት። እንደገናም ዲያብሎስ ኢየሱስን እጅ ከፍ ወዳለ ተራራ አወጣው። የዓለምን መንግስታት ከነ ክብራቸው አሳየውና፣ አሁንም ደግሞ በዚህ ዘመን ላለን አማኞች ከባዱ ፈተና ይሄ ነው። የምን ክብር? ምድራዊ። አቤት የውድድር ዘመን፣ የፉክክር ዘመን። በስማ ሁሉ እኮ በቃ በፉክክር ተሞልቶ ተሞልቶ የጌታን ጸጋና ማንነት ጥሎ ቁጭ ብሏል። ጌታ ይፈውሰን። ይሄ እውነት እኮ ነው። ምን የሚታይ እኮ ነው። በማርያም የሚታይ ነው። ከማናንሼ አንድ ወንድም ምን ብሎ ተናገረ? እንዲህ አለኝ፣ አይ መድኔ ባክተው አለኝ። ምን ነው ለዋለ፣ ይሄ ዘመን እኮ እርሶ የሚሞክሩት የሚባል ዘመን ነው። እስቲ እርሶ የሚሞክሩት በሉ ነው፣ እርሶ የሚሞክሩት ይኸው። ፈርዖንና ሶስተኞቹ ሲሞክሩ ሰመጡ ይላል መጽሐፍ ቅዱስ። አምኖ አይደለም የሚለው። ምን ሲሉ? ሲሞክሩ። ሞክርና ተሰምጣለህ። መንፈሳዊ ነገር አይሞከርም፣ በመሆን ነው። በጌታ ጸጋ በመሆን ነው የሚመጣው። በሱ ጉልበት ነው የሚመጣው። ዛሬ ግን ሰው በፉክክር ተሞልቷል። ምን በመፈለግ? ክብር በመፈለግ፣ ዝና በመፈለግ፣ ገንዘብ በመፈለግ፣ ከፍታ በመፈለግ። አቤት አቤት! የኑሮ ፉክክር፣ የአገልግሎት ፉክክር፣ የማቴሪያል ፉክክር፣ የአለባበስ ፉክክር፣ የንግግር ፉክክር፣ የውድድር ማዕት። ጌታ እኮ ተፎካከሩ አላለንም። ያለን ምንድን ነው? ዝቅ በሉና ሂዱ አይደል እንዴ? ነው እኮ ነው እኮ። የኑሮ ፉክክር ውስጥ የገባችሁ ሰዎች ጌታ ምስክሬ ነው፣ እግዚአብሔር በሰጣችሁ መጠን ኑሩ እንጂ ከሰጣችሁ በላይ እንደሌላ ሆናለሁ ብትላችሁ ብትሞክሩ ትመላለጣላችሁ፣ ችግር ውስጥ ነው የምትገቡት። ያዕቆብን ሁለቱን እህቶች ወስዳችሁ ተመልከቱ፣ ሊያና ራሔል። ራሔል ምን አለች? እግዚአብሔር ሳይባርካት ሰራተኞቿን እየሰጠች እግዚአብሔር ባረከኝ ብላ ስም ማውጣት ጀመረች። በኋላ እንደማይሆንላት ስታቅ እግዚአብሔር ልጅ እንዲሰጠኝ ብላ ነገረችው። ምን እግዚአብሔር መሰልኩ ሾ ያላት ሁሉን ነገር ትታ ያኔ ዝቅ ስትል እግዚአብሔር ከዜሮ አንድ ብሎ ለሷ ጀመረ። ወደዛ እስክትመጡ ድረስ አንድ ወደ ማለት እስክትመጡ ድረስ እግዚአብሔር ዝም ብሎ ነው የሚያየው። ያስጨርሳል። መድከም ነው። የኑሮ ፉክክር ውስጥ የገባችሁ እግዚአብሔር በሰጣችሁ እርኩ። እግዚአብሔር በውስጣችሁ ባደረገው ነገር እርኩ። በቃ ሐዋርያው አለ አለኝ ይበቃኝማል ብሎ ተናገረ። ክብር ለእግዚአብሔር ይሁን። ክርስትና ማለት ይሄ ነው። ይሄን ስል አትማሩ ማለት አይደለም። ዕውቀት እንዲኖራችሁ ጌታ ይፈልጋል፣ ፈቃዱ ነው። ለፉክክር ግን አይሆን። እገሌም በልጦ ለመታየት አይሆን። በራሳችን ዕውቀት ራሳችንን ጠቅመን ለሌላው ለመትረፍ ለእግዚአብሔር ክብር መልካም ነው። እገሌ ስለሆነ ለመሆን አይደለም፣ አስፈላጊ ስለሆነ። እያደመጣችሁ ነው? ስሩ፣ ጥሩ ነው። አገኙ፣ ጥሩ ኑሮ ኑሩ። ሁሉን ለማን ክብር አድርጉት? ለእግዚአብሔር ክብር አድርጉት። አንዳንድ ሰዎች እኮ ቤታቸው የሚወስዷችሁ እውነት ፍቅር ይዟቸው ሳይሆን ናና የኑሮዬን ስታይል እይ ለማለት ነው። እያደመጣችሁ ነው?
ሁለት ነው መነግራችሁ የገባኝ ነው መነግራችሁ በእውነት በጌታ ፊት ነው መነግራችሁ በትህትና እንግዳን በመቀበል ፕሪንሲፕል አይደለም በመንፈሳዊነት አይደለም ወንበሩን ልብሱን ብራምኑን የኑሮውን ስታይል ለውጥ አይ እንዴት አገነ እንዳገነነኝ ለማለት የሚያረጉ ሰዎች አሉ ሁሉን አሉ እንዴ አይነት ሰው አጋጥሞኝ ስለሚያቆ ነው በፉክክር በውድድር የሚሄዱ ግን ትንሽ ቆይተው ይሉ ወይ በብድር ነው ወይ ተዘርፎ ነው ያደመጣችሁ ይሄ ነው እ ነውቆ ነውቆ እኛ በሰጠን መርካት ይሻለናል እሱ ደሞ ጉልበት ካበዛልን ጊዜ ካበዛልን ዘመን ካበዛልን ጸጋ ካበዛልን እድሉን ከሰጠን ክብር ለእግዚአብሔር ይሁን ለራሳችን መኖር የሚገባንን ለእግዚአብሔር ክብር ይኖርን ለሌሎች ብንተርፍ ደግሞ እጅግ የተሻለ ነው አሜን ጥሩ ኑሮ አይኖራችሁ አላልኩም ጥሩ ቤት አይኖራችሁ አላልኩም መልካም ዕቃ አይኖራችሁ አላልኩም እኔም ቢኖረኝ ደስ ይለኛል ካልመጣ ደግሞ ግድ የለኝም ጌታ ይበቃኛል እያደመጣችሁ ይሄ ነው ችግር የለበትም ግን በውድድር መንፈስ ከሆነ እግዚአብሔር አይፈልገውም በፍጹም ይጠየፋል ከማናን ሼክ ሆነ እግዚአብሔር አይፈልገውም ዛሬ ብዙ ህዝብ የጠፋው እንደዚህ ነው መንፈሳዊነቱን ያጣው በዚህ ነው ትህትናውን ያጣው በዚህ ነው ጓዳው ትንሽ ሞላ ሰላምታው ይቀየራል በደም ቅፍ የሚያረጋጩ ሃይ ብላችሁ ያርፋል ጠገባ ወይም ለበል ጠገበች እ ጠገበች አ ይቀየራል እኮ ስለዚህ እኮ እግዚአብሔር ምስክሬ ነው ትሁት የነበሩ ሰዎች ምድራዊ ነገር መጥቶላቸው እንዴት እንደመጣ አላቅም እኔ ሙስና ኮሚሽን አይደለሁም እያደመጣችሁ ነው ሰላምታቸው ጌታ ምስክሬ ነው ባገጫቸው ጸልይልኝ እንደማይሉ እ በእግዚአብሔር መንፈስ እንዶ ቅጠልጥል እንደማይሉ ደህና ነኝ በጣም ደህና ነኝ ወነት ነው መነግራችሁ እኮ ወገኖቼ ለትችት አይደለም ለትችት አይደለም ስላየው ነው ልብ ያዘነባቸው የተሰበረባቸው ጊዜዎች ብዙ ስላሉ ነው ወደዚህ ልምጣ እስቲ የዓለምን መንግስታት ከነክብራቸው አሳየውና ወድቀህ ብትሰግድልኝ ይህን ሁሉ ሰጣለሁ አለው ኢየሱስም አንተ ሰይጣን ከፊቴ ራቅ ለአምላክ ለእግዚአብሔር ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው ከዚያም ዲያብሎስ ትቶት ሄደ መላእክትም መተው አገለገሉት አሜን እውላችሁ የጌታ መላእክት እንዲያገለግሏችሁ ትፈልጋላችሁ ምድራዊውን ፈተና በእግዚአብሔር ቃል እንደ ክርስቶስ አሸንፉ ያን የሚያስፈልግ ማሸነፍ አለብን አንድ ሰው ለተገዛለት ለተሸነፈለት ለዚያ ነገር ባሪያ ነው ነው የሚለው መጽሐፍ ቅዱስ እኛ የእግዚአብሔር መንፈስ እንዲገዛን ነው እንጂ የሚያስፈልገው ምድራዊ ምኞት እንዲገዛን በጭራሽ አያስፈልግም ምድራዊ ምኞት ከገዛን ለጌታ ሳይሆን ለዚያ ዓለም ገዢ እየሰገድን ነው ሃሎ እየሰማችሁ ነው አዎ ሳናቀው በሌላ መንገድ ለዚህ ዓለም ገዢ እየሰገድን ነው ወገኖቼ ልብ በሉና አድምጡ ያው እግዚአብሔር ምስክሬ ነው መንፈስ ቅዱስ የተናገረኝ ነው የምናገረው ትላንት እዚህ ቦታ ላይ ተናግሯል ጌታ እኔ ለዛሬ ሌላ ነው ያሰብኩ ያለሁት ጌታ እንዲናገረኝ ለሊት 4 ሰዓት ላይ ተነስቼ ስጸልይ ልባቸው ብዙዎቹ በመድራይ ምኞት በፉክክር ተይዟል ችግራቸው እኔን አለመምሰል ነገር ግን በዓለም ምኞት መሞላት ስለሆነ ዓለምን አትውደዱ ብለህ ንገራቸው አለኝ ይስማል እግዚአብሔር የላከላችሁ መልእክት ነው አትማሩ ዕውቀት አይኖራችሁ አላለም እግዚአብሔር በሰጣችሁ ነገር ጥሩ ኑሮ አትኑሩ አላለም ነገር ግን ለዛ ነገር አትስገዱ ይያለ ነው ቅድሚያ ለየትኛው መስጠት እንደሚገባችሁ እወቁ ይያለ ነው ልብ በሉ ሰይጣን እኮ የኢየሱስ ክርስቶስን ተልኮ
በጊዜያዊ ፍላጎት ወቅቱን ጠብቆ በመድራዊ ነገር ይዞ ከተልኮ ሊያስቀረው ነበር። የእግዚአብሔር ልጅ ግን አይሆንም ማለው። ክብር ለእግዚአብሔር ይሁን። እባክህ አንተም አይሆንም በል፣ አንቺም አይሆንም በይ። እዚህ ለሚቀር ኑሮ አልተጠራህም። ለዘላለም ህይወት ተጠርተሃል። ለዘላለም ህይወት ተጠርተሻል። ለዚህ ደግሞ የህይወት መስዋዕትነት ክርስቶስ ከፍሏል። ተልኮ እንደሌለው ሰው አትኑሩ። በእውነትና በመንፈስ እግዚአብሔርን እያመለኩ በላይ ያለውን እያሰቡ በምድራዊ ምኞት ሳይሆን በእግዚአብሔር አብ ቀኝ ክርስቶስ ባለበት ያለውን እየተመኙ መኖር ራሱ እሱ አገልግሎት ነው። አሜን። ያኔ ሰው አንተን አይቶ ይለወጣል። አለበለዚያ ግን በዛ ከተያዝክ እውነት የጌታ መልአክ ሳይሆን የማያገለግል ሰይጣን ይነድሃል። አስተውሉና ስሙ። ብዙ ጊዜ ሰይጣን ሰው ውስጥ ብቻ ገብቶ የሚሰራ ነው አይደለም ይመስላል። አረ ጥሩ ሪሞት ኮንትሮል አለው። እነዚህ ቆ ሪሞቶች ናቸው የሚያንቀሳቀስበት። ሌፍት ራይት እያለ ጠቅ እያረገ ይመራል። እግዚአብሔር ይገስጸው። ማስተዋል ያለብን እኛ ነን። ይፈትነው እንጂ ጌታ ኢየሱስ ክርስቶስን በምድር ላይ ሰው ሆኖ በነበረበት ጊዜ እነዚህ ምድራዊ ፍላጎቶች አቅርቦ ይፈታተነው እንጂ። ጌታችን ኢየሱስ ክርስቶስ ግን ከብሉይ ኪዳን በነበረው ቃል አይምሮና ልቡ መንፈሱ ስለተሞላ ቃሉን እየመዘዘ በቃሉ ሰይፍ እየመታ ሥራውን አፈረሰው። አሜን። ለዚህ ነው መጽሐፍ ቅዱስ እንዲህ ብሎ የሚናገረው፣ ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። እቃ ጦራችን ስጋዊ አይደለምና፣ ነገር ግን ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው። በእግዚአብሔር ዕውቀት ላይ የሚነሳውን ከፍ ያለውን ነገር የሰውን ክፉ ሐሳብ ሁሉ እናፈርሳለን ይላል። አሜን። ልብ በሉ፣ ኢየሱስ ክርስቶስ እንዲህ ነው ያፈረሰው። ስለዚህ ሐዋርያው ዮሐንስ የእግዚአብሔር እውነተኛው ፍቅር በእናንተ ውስጥ እንዲኖር ሕይወታችሁን ውስጣችሁን ከነዚህ ሶስት ጠንቆች ጠብቁ ብሎ ዛሬ ይመክረናል። ልብ በሉ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቀረበለት ምድራዊ ነገር እንቢ ብሎ የአብን ፈቃድ ለማድረግ ጨክኖ የላኛውን ነገር አስቦ በእግዚአብሔር ቃል እንዳሸነፈ ድል እንዳደረገ እስከ መጨረሻው መስዋዕትነት ከፍሎ በአብ ቀኝ እንደተቀመጠ እኔና እናንተም እነዚህን ፈተናዎች ለማሸነፍ ለማለፍ የአሸናፊ የድል ሕይወትን ለመምራት ስለ ኃጢአታችን ሞቶ እኛን ለማዳን የተነሳውን ጌታችን ኢየሱስ ክርስቶስን በእውነት የሕይወታችን ጌታ እናድርገው። አሜን። አንድ ጥቅስ አለ ብዙ ሰዎች የሚጠቀሙበት። የዚህ ቤት ራስ ማን ነው? ክርስቶስ ነው። ጥሩ ነው። ጠጋ ብላችሁ ስትግል ስታዩ ራሱ ሌላ ነው። እያደመጣችሁ ነው? ጥሩ ነው፣ መጥፎ አይደለም። ግን ምን አለ? የሆኑትን እኮ ነው ማወጅ። ጥሩ የዛ ቤት ራስ ገንዘብ ሊሆን ይችላል። የዛ ቤት ራስ ሌላ ነገር ሊሆን ይችላል። በእውነት ጌታን የህይወት ጌታ አለማድረግ፣ የአሸናፊ ክርስቲያን ህይወት የድል ህይወት መምራት ከፈለግን ስለ ኃጢአታችን ሞቶ እኛን ስለ ማጽደቅ የተነሳውን ጌታችን ኢየሱስ ክርስቶስ በእውነት የህይወታችን ጌታና ራስ እናድርገው ብሎም የእርሱን ፈለግ እንከተል። አሜን። ሌላ ምንም ምሳሌ አናገኝም። ብቁ ምሳሌያችን ክርስቶስ ኢየሱስ ነው። ጌታ በአብ ቃል ተሞልቶ የዲያብሎስን ሥራ እንዳፈረሰ አይምሯችንን ሕይወታችንን በጌታ ቃል እንሙላ። ሕይወታችንን የጌታ ቃል ይምራው። ኑሯችንን የጌታ ቃል ይምራው። ትዳራችንን የጌታ ቃል ይምራው። አገልግሎታችንን የጌታ ቃል ይምራው። ከሰዎች ጋር ያለንን ህብረትና ግንኙነት ማንኛውንም አንድነትና ህብረት የጌታ ቃል ይምራው። አሜን።
መጽሐፍ ቅዱስ እንደዚህ ይላል ያዕቆብ በመልእክቱ ምዕራፍ 4 ቁጥር 4 ላይ በስጋ የጌታ ወንድም ነው አመንዝሮች ሆይ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን ስለዚህ ዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል ብሎ ይናገራል ዛሬ ሳናቀው ውስጣችን በመድራዊ ነገር ተሞልቶ በእግዚአብሔር ቤት ቁጭ ብለን ነገር ግን የማን ጠላት ሆናል የእግዚአብሔር ጠላት እግዚአብሔር ህዝቡን ከዚህ ነጻ አውጣው አሁን ምርጫ ነው የሚያስፈልገው ነኝ ማለት ሳይሆን ሆኖ መገኘት ነው የሚያስፈልገው በጌታ ጸጋ ይቻላል ፈቃድን በመስጠት ይቻላል ቀደም ይችት ዘመር እኔ ያልኩት አልሆነም ቀጥሎስ የታለች ተፈጭ እ አንተ ያልከው አዎ እሱ ይሻላል እኛኛ ያልነው እኮ የሆነ ነው ኪሳራ ውስጥ የገባ ነው በእውነት አንድ ነገር ልንገራችሁ እኛ ኢትዮጵያኖች ጋር ጸሎት የሚባል ነገር አለ ለሁሉ ነገር ጸሎት እንላለን ጥሩ ነው ሁሉን ነገር በጸሎት እንሸፍነዋለን ዊዛውት ምን በጣም ይገርማ ጸሎት ጥሩ ነው እንደ ጸሎታችን ቢሆን የት በደረሰ የሚቀረን ነገር ግን አለ እንደ ጸሎቱ ፕራክቲካል መሆን አሜን አዎ እሱን ጌታ ይፈልጋል ጸልዩም ሳታቋርጡ ተብሎ ተጽፏል በዛው ልክ ደግሞ ለጌታ ቃል ፕራክቲካል ሁኑ አሜን በቃ ይሄ ነው የሚፈልገው ስለ ኢየሱስ ክርስቶስ እኮ የማሁስ ሰዎች እንዲህ ነው ያሉት በቃልና በስራ ብርቱ ስለነበረው ስለ ናዝሬቱ ኢየሱስ ክርስቶስ አሜን እኛ እሱን እንድንመስል ተጠርተናል በእውነት እኛ እሱን ከተከተልነው ምድራዊው ነገር አይጎልም የብሉይ ኪዳን መልእክት እንኳን በረከቶች ይፈልጉሃል ይከተሉሃል ቀጥሎስ ያገኙሃል ብሏል ግን አንተ ምን አድርግ በቃሌ ተመላለስ አሜን ክብር ለእግዚአብሔር ይሁን ዛሬ ቆም በእግዚአብሔር ቃል ውስጥ ሳይሆን መመላለስ በእግዚአብሔር መንፈስ ውስጥ ሳይሆን መመላለስ በእግዚአብሔር መገኘት ውስጥ ሳይሆን መመላለስ እኛ በእኛ ውስጥ ሆነ መመላለሱ አለቃ እንደሌለው መሪ እንደሌለው ዋጋ የከፈለለት ጌታ እንደሌለው ሆነን ራሳችን ለራሳችን ጌታ ሆነና አስቸገር ነው መጽሐፍ ቅዱስ ግን እንዲህ ነው የሚለው ዓለምን መውደድ የእግዚአብሔር ጠላት መሆን ነው ምን ማለት በስጋ ምኞት በዓይን አምሮት በኑሮ ትምክት መያዝ የኔ ጠላት መሆን ነው አመንዝራነት ነው በቤቴ ቁጭ ብሎ ሌላ አምልኮ ነው ብሎ መጽሐፍ ቅዱስ ይናገራል እግዚአብሔር አምላክ መረዳቱን ይስጣችሁ ወቃሽ ለመሆን አይደለም የመጣሁት ነገር ግን መንፈስ ቅዱስ በልቤ ያስቀመጠው ለእናንተ ማስተላለፍ ስላለብኝ ነው እምትወጡ ምናልባት ስራ ካልሆነ ታገሱና ቁጭ በሉ ቆላሲስ መልእክት ምዕራፍ 3 ከቁጥር 1 እስከ 4 እንደዚህ ይላል እሱን አነበውና በተለይ እስከ ቁጥር 2 ያለውን እደግማለሁ የዚህ መልእክት መደምደሚያ ነው እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ አሳባችሁም በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን ሞታችኋልና በምድራዊ ምኞት የሚያሰው ምን አይነት ሰው ነው ካላችሁ ያልሞተ ሰው ነው እየሰማችሁ ነው ያልሞተ ሰው ለኃጢአት ሞቶ ለምድራዊ ነገር ሞቶ በጽድቅ ለመኖር ለክርስቶስ ያልተነሳ ከክርስቶስ ጋር ያልተነሳ ሰው ቤተክርስቲያን መመላለስ ይመላለሳል ግን ባለበት ያለ ሰው ድሮ እንደመጣ የነበረ ሰው ማለት ነው ግልጽ ነው አዎ መመላለስ አይደለም ዝም ብሎ መመላለስ ምን ዋጋ አለው መሞት ያስፈልጋል ያልሞተ ማንነት ያስቸግራል መጽሐፍ ቅዱስ እኮ ይናገራል አንድ ጊዜ ሞተ ኃጢአትን ከመስራት አቁሟል ተቋርጧል ነው የሚለው ያልሞተ ማንነት ነው ያስቸግረ ያለ
ህይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሮአልና ህይወታችሁ ነው ክርስቶስ በሚገለጥበት ጊዜ እናንተም በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ ይላል አሜን ጌታ በሚመጣበት ጊዜ በክብር ለመገለጥ ይሄ ነው ዋናው ብዙ ሰው እኮ በመድራዊ ነገር ሆኗል መገለጥ የሚፈልገው የታሰበልን ትልቁ ነገር ስለማን ይቅር ይሄን ቃል ከቁጥር 1 እስከ 2 ያለውን ከኔ ጋር ትሉታላችሁ እንግዲህ ከክርስቶስ ጋር ተነስቻለሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያለውን ነገር እሻለሁ እሱንም አስባለሁ በላይ ባለው ላይ እንጂ በምድራዊ ነገር ላይ አልሆንም ምክንያቱም ሞቻለሁና ክርስቶስ በሚገለጥበት ጊዜ ከእርሱ ጋር በክብር እገለጣለሁ እንጸልያለን ብዙ አድምጣችኋል ቁጭ በሉና እስቲ አንድ ደቂቃ ያህል አስቡ ጌታ ሲናገር ፊት ለፊት በግልጽ ነው የሚናገረው ወንድሞቼ እህቶቼ ሆይ እኔ እናንተን ለመኮነን አይደለም እሱ ጌታ ያውቃል መልእክተኛ እንደመሆኔ ግን በል የተባልኩትን ማለት ስላለብኝ ነው እሱ የሰጠኝ ነው ለእናንተ ማድረስ ያለብኝ በትክክል የተሰጠኝ መልእክት ባላደርስ እኔ ተጠያቂ ነኝ ደግሞም መልእክቱን ለእናንተ ብቻ አድርሼ እኔ ከተጠያቂነት ለማምለጥ ሳይሆን እናንተም እንድትተርፉ አደራ ስላለብኝ ነው አሜን ክርስትና ቀልድ አይደለም እቃ ጨዋታ አይደለም አስቡና ምላሽ ስጡ ራሳችሁ ከጌታ ጋር ተነጋገሩ እናንተ ምናልባት ሌላ ነገር ትፈልጉ ተጠብቁ ይሆናል እባካችሁ ሐሳባችሁን ወደዚህ አድርጉ ብዙዎቻችሁ ሐሳባችሁ ወደ ሌላ ቦታ ነው አያለው የህይወት ፈውስ ይበልጣል ሰው ስጋው ተፈውሶ ከጌታ የተለየ ቢሆን ምን ይጠቅማል ሰው በመድራዊ ነገር በልጽጎ በሰማያዊ ነገር ደሃና ባዶ ቢሆን የት ይደርሳል የትም አይደርስም በመድራዊ ነገር እንድንበለጽግ የጌታ ፈቃድ ቢሆን ደስ ቢለውም ባይቃወምም ነገር ግን አስቀድሞ በመንፈሳዊ ነገር ባለጸጎች እንድንሆን ይፈልጋል አሜን ሁለንተናችን በዛ ቁጥጥር ውስጥ እንዲሆን ይፈልጋል አስተውሉ ወገኖች ሆይ በግላችሁ የጸሎት ሰዎች ሁኑ በግላችሁ ቃሉን የምታጠኑ የቃሉ ሰዎች ሁኑ ጌታ በረዳችሁ መጠን ቃሉን ተግባራዊ ለማድረግ የምትችሉትን ያህል በጌታ ጸጋ ጣሩ አቅም ብታጡ በእውነት ትሁታን ሆናችሁ በእውነት ጌታን ጸጋና ምህረት ጠይቁ ይረዳችኋል በመድራዊ ምኞት ተሞልታችሁ እውነተኛው መንገድ እንድትተውና ከሱ እንድትለዩ ጌታ ፈቃዱ አይደለም ዓለምና በዓለም ያሉትን አትውደዱ የክርስቶስ ፍቅር በውስጣችሁ ይንገስ የጸጋ ፍቅር የቃሉ ፍቅር የመንፈሱ ፍቅር በውስጣችሁ ይንገስ ምናልባት አንዳንዶቻችሁ ድሮ አገር ቤት ይያላችሁ የተነቃቃ ህይወት ነበራችሁ ዛሬ ደግሞ ወደ ምቾት ስለመጣችሁ ያንን ጥላችሁ በምቾት ታንቃችሁ ሆናል ዛሬ እንድትወጡ ጌታ ይፈልጋል ወደ ቀድሞ ትህትና ወደ ቀድሞ ፍቅር ወደ ቀድሞ መንፈሳዊ ነገር መጠማት ጽድቅን መራብ ኃይልን መራብ ጸጋን መራብ
ለዚያ ደግሞ እንደ እግዚአብሔር ቃል የራስን ድርሻ መወጣት ከጌታ ጋር በቂ ህብረት ማድረግ ጌታ ይፈልጋል። እባካችሁ አይኖቻችሁን ጨፍኑ። ሲስተሙ አትበሉ። የኑሮ ሲስተም የሌለበት ሀገር የለም ይለያያል እንጂ። ጥቂት ጊዜ ለእናንተ ሰጣችኋለሁ። አስቡና ወስኑ። እኔ ጌታ ደግሞ ለሊት ተናግሮኛል፣ ልባቸው በመድራዊ ምኞት ተሞልቷል፣ ውስጣቸው በመድራዊ ምኞት ተይዟል። ችግራቸው ይሄን ነው፣ እኔን አለመምሰል ነው፣ በመድራዊ ነገር መሳብ ነው ንገራቸው ብሎኛል። ነገራቸው ሲለኝ እከሌ ከከሌ የሚባል ነገር የለም። ማንም ወደ ማንም አይመልከት፣ ስለራሱ ከጌታ ጋር ይነጋገር። የምድራዊ ምኞት ጥማት ጠበኛ ያደርጋል፣ ጥለኛ ያደርጋል። ትክክለኛ ያልሆነ የፍላጎት ብዛት ከሰው ይለያን፣ ከጌታም ይለያን። ለእናንተን ይያልኩ ለአዲስ ሰዎች ጥሪ አቀርባለሁ። ዛሬ ገና ወደዚህ ስፍራ በእንግድነት የመጣችሁ ወንድሞቻችን እህቶቻችን እንኳን ደህና መጣችሁ። ጌታ ይወዳችኋል። መጽሐፍ ቅዱስ እንዲህ ይላል፣ ጌታችን ኢየሱስ ክርስቶስ ራሱ ነው የተናገረው በማርቆስ ወንጌል ላይ፣ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ስለ ሕይወቱ ዋጋ ምን ለከፍል ይችላል ብሏል። ወንድሞቼ ሆይ እህቶቼ ሆይ እንግዶች ሆናችሁ ምድራዊ ነገር የሚጠቅመው ለምድራዊ ነው። በክርስቶስ ለሚገኘው ለዘላለም ሕይወት ምንም ጠብታ የሚያመጣው ነገር የለም። በዓለም ያለ ሀብት ቢሰበሰብ የአንድ ሰው ሕይወት ሊያድን አይችልም። ትርፉ ጊዜያዊ ነው፣ ነገ አብሮ የሚጠፋ ነው። ኢየሱስ ክርስቶስ ግን ለሕይወታችሁ ብቁ ዋጋ ከፍሏል። ጌታ ይወዳችኋል። እነሆ የእግዚአብሔር መንግሥት ወደ እናንተ ቀርባለች። ንስሐ ግቡ፣ በወንጌል በክርስቶስ እመኑ፣ ኃጢአታችሁ ይቅር ይባላል፣ የዘላለምንም ሕይወት ታገኛላችሁ። ለእናንተ ልንጸልይ ፈቃደኞች ነን። በእንግድነት የመጣችሁ ወንድሞቻችን እህቶቻችን፣ አዳዲስ ሰዎች አይዟችሁ፣ አትፍሩ። ንስሐ በመግባት ዛሬ ሕይወታችሁን ለክርስቶስ ስጡ። ክርስቶስን የግል መድኃኒታችሁ ጌታችሁ አድርጋችሁ ተቀበሉ። ለእናንተ እንጸልያለን። ባላችሁበት ስፍራ እጆቻችሁን አንሱ። አዳዲስ ሰዎች እንግዳ የሆናችሁ አትፍሩ፣ እጆቻችሁን አንሱ። ምንም የሚያስፈራ ነገር የለውም። ጌታ የዘላለም ሕይወት ይሰጣችኋል። ለኃጢአት ምንም ዋጋ ሊሆን የሚችል ነገር የለም፣ ክርስቶስ ብቻ ነው። ባላችሁበት ስፍራ ሆናችሁ እጆቻችሁን አንሱ። እግዚአብሔር ይባርክሽ። እኔት አንቺ ትላንትና ንስሐ ገብተሻል። አውርጅ አንቺ ትላንት ሕይወትሽን ሰጥተሻል። ትላንት በደንብ አይቼሻለሁ። ሌሎች ሰዎች ሕይወታችሁን ለጌታ ስጡ። ጌታ ይፈልጋችኋል። ለእናንተ ልጸልይ ይፈልጋለሁ። እንግዳ የሆናችሁ ሰዎች እሺ ብድግ በይና ቁሚ። እህቴ አይዞሽ፣ አትፍሪ፣ አብረሻት ቁሚ። እሺ ይዘሻት ነኝ። ቆዩ፣ አንድ የምትወጡ ተረጋጉ። ምናልባት ግን ስራ ያለባችሁ ስራ የምትቸኩሉ ካላችሁ ምንም ችግር የለም። ሌሎች ካላችሁ ሕይወታችሁን ለጌታ ስጡ። ብዙ ተቀምጣችኋል። በሰማነው ቃል መሰረት እንጸልያለን።
ከዛ በፊት ግን አንድ ጥያቄ ጠይቃለሁ። ብዙ ጊዜኛ ሰውን በመፍራት በይሉንታ ነው ብዙ ነገራችን የሚታሰረው። አንድ ነገር ግን ልንገራችሁ፣ ህይወት ለሚሆን ነገር ለሚጠቅም እግዚአብሔር ለሚከብርበት ነገር ሰውን ደፍረን እግዚአብሔርን አፍረን በእግዚአብሔር ፊት ራሳችንን እንስጥ። አሜን። ነውር ለሆነ ነገር ነው ማፈር። እኛ ግን ምንድነው ሰውን ፈርተን እግዚአብሔርን ደፍረን ሁሉን ነገር ስውር እናደርጋለን። ያ ለህይወት በረከት ያመጣ። እኔ ውስጤ በመድራይ ምኞት ነው ተያዘው። ጌታ ቃሉን ዛሬ ለኔ ነው የላከው። በትክክል ተናግሮኛል ልቤንና መንፈሴን እንዲፈውስ በላይ ክርስቶስ ባለበት ያለውን እንድሻ እንዳስብ ውስጤ እንዲለወጥ ፈልጋለሁ ምትሉ ለዚህ ቃል ምላሽ ምትሰጡ እጆቻችሁን አንሱ። ከኔ ጋር አብረን እንጸልያለን። ይሉንታ አያዛችሁ፣ ግራና ቀኝ ሰው አትዩ። እኔ ብዙ ሰዎች እንደሆኑ መንፈስ ቅዱስ ተናግሮኛል። ጌታ የማያውቀውን ነገር አይናገርም። ልብ ብላችሁ አድምጡኝ። አሜሪካ ስለምትኖሩ በዛ ስሜት አይደለም እናገረው። እኔ ማንንም ምንም ብሎኝ አይደለም፣ ጌታ በልቤ ተናገረኝ ነው። እሱ የሰጠኝን ቃል ነው ወደናንተ ይጀምመጣው። በየሰንበቱ በየፕሮግራሙ ቸርች ስለተመላለሰን እንደው ጨርሰናል ትክክል ነን ማለት አይደለም። ውስጣችንን ጌታ ያቃን። ሰውኮ በውስጡ ተሸክሞ ይመላለሳል። ይሁዳኮ ለብነት ይዞ ሐዋርያ ድረስ መጥቷል። ሐዋርያን ድረስ ግን ያ ነገር ተገልጧል። በመጨረሻ ጌታውን ለገንዘብ ሸጧል። እንዳይመስለን የተደበቀ ማንነት አንድ ቀን አደባባይ ይወጣል አይቀርም። ያ ደግሞ ያዋርደናል። ስለዚህ እግዚአብሔር እድል ሲሰጠን አይምሮና ልባችንን ህይወታችንን ለጌታ ሰጠን። እኔ ነኝ ጌታ ሆይ በቃ አስበኝ፣ ከልቤ ከአይምሮዬ አውጣልኝ፣ አንተ እንደምትፈልገው እንደ ፈቃድህ መሆን እንድችል እርዳኝ፣ በላይ አንተ ባለህበት ያለውን እሱን እንዳስብ ምኞቴ እሱ እንዲሆን ጸጋ ስጠኝ፣ ውስጤን ለውጥልኝ ልንል ይገባል። አሜን። እስቲ እጆቻችሁን ከፍ አድርጉት፣ ለያችሁ ከፍ አድርጉት፣ ከፍ አድርጉት። አይዟችሁ፣ አትተፋፈሩ። እዚህ ጋር ማንም ማንንም ሊኮንን አይችልም። ፍጹም የሆነ ጌታ ብቻ ነው። አሜን። ከፍ አድርጉት እጆቻችሁ። እናንተን አይቻችኋለሁ። ሁላችሁም አንድ ላይ እጆቻችሁን አንሱ። ሁሉ ሰው ሁሉ ሰው አሁን አንሱ። አይቻለሁ፣ በጣም ብዙ ሰው ነው። ይሁላችሁ ኑ እዩ ምናምን ማለት አያስፈልገኝም። ይህ ቃል በውስጣችን እንዲሰራ አሁን ጌታን እንጠይቀው። እጆቻችን እንዳነሳን የእግዚአብሔር ቃል ያጥባል፣ ያነጻል፣ ይቀድሳል። ጌታ ኢየሱስ ክርስቶስ ተናግሯል፣ አባቶይ በእውነት ቀድሳቸው ቃልህ እውነት ነው ብሏል። የጌታ ቃል ይለውጣል ወገኖቼ፣ ይለውጣል። ልብን መንፈስን ይለውጣል፣ አይምሮን ይለውጣል። የጌታ ቃል ወደ ጌታ ፈቃድ ያመጣል። እጆቻችሁን ከፍ አድርጉ፣ አብረን እንጸልያለን። ጌታ ሆይ በመንፈስህ አማካኝነት የጊዜውን ቃል ስለላክልን እናመሰግናለን። ማንም ስለማንም ሊነግርህ የማያስፈልግህ ጌታ መንፈስ ቅዱስ ሆይ በልባችን ያለውን ማንነት አንተ ስላየ በቃል እውነት ወደኛ ስለመጣ ልትረዳን ልታድነን በሕይወታችን ለውጥ ልታመጣ ፈልገህ ስለተናገርከን ክብር ለአንተ ይሁን፣ እናመሰግንሃለን። ኃያል አባት የዘላለም አምላክ እግዚአብሔር ሆይ ይህ ቃል ከዚህ ሰዓት ጀምሮ በሕይወታችን እንዲሰራ በጌታ በኢየሱስ ክርስቶስ ስም እንጸልያለን። በኢየሱስ ክርስቶስ ስም ይህ ቃል